درسوال بدستي دغا مستي دغا مستي كزي بوحالا يني نغر ترابوتا ترابوتا ايقمتم ايقمتم دغا من ايقمتم ايقمتم ورزي يمطا ببزو چنقت وسط ني متاو اه من اندونا اتاقم ازيغا برتا يالو اه برتا يالو هلا برتا يالو هلا برتا يالو هلا ناوتا است انن تاچو كزي بلا لغيتا ኢንዲያርክ ወደን ኢንዲያርክ ሐዋርያው ሐዋርያው ጌታ ይባርክ ጌታ ይባርክ በለኝ ጌታ ይባርክ በለኝ ጌታ ይባርክ እንድገምስት ጌታ ይባርክ እግዚአብሔር ሆይ እግዚአብሔር ሆይ ያችን ቀን ያችን ቀን አረሳም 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 አዋነ በሳውዝ አፍሪካ በሳውዝ አፍሪካ በማንፍሬ ከተማ በማንፍሬ ከተማ በነበረው ኮንፈረንስ በነበረው ኮንፈረንስ እውነት ነው በነበረው ኮንፈረንስ አለያኖ የተፈወሰው ማንፍሬ ሳውዝ አፍሪካ ሳውዝ አፍሪካ ማንፍሬ ላይ አዎ ከለከሳ ክብርስ ደስ ያለው ወንርታ እ ጥርጫባቹ ይሰማ ከቢበርሲ ምስካና ይብዛ ይብዛ አብልኮበ ይብዛ ይብዛ ከበረበ ይብዛ ይብዛ ውዳሴም ይብዛ ይብዛ እ ይሄድ ወደ ላይ ወደ ላይ አንተ ወዳለበት ላይ የክብር ጌታ አምላክ ሆይ እንዲያርግልኝ አዩ እየተሰበረ ይሄ ነው ሀ ይሄ ነው እየተሰበረ እዚህ ጋር አኪሞች እንኳን ያኔ ብለኛል ምን ነበር አንችልም ማለት አንችልም በሽታ አዎ ይሄ ምን ነበር በሽታው ማሽያ ማኪና አክሲደንት ደርሶ ነበር አዎ ከዛ ማንዴላ ሆስፒታል ታከምኩ ብረት ተገጣጠመ ከዛ በኋላ መግል መውጣት ጀመረ ከሶስት አመት በኋላ እንደገና ሌላ ጥሮ ሐኪም አለበት ከነ ሳውዝ አፍሪካ መንደሚያቅ ማንንም ስፔሻሊስት ዶክተር ሲጀምር ሲጀምር ተከታተል ሲከታተል ብዙ ሶስት አመት ቆየ ከዛ በኋላ አጥንት ኢንፌክሽን ሆኗል ምንም አንችልም ማለት ከዛ በኋላ ኮንፈረንስ አጋጥሞ ነበር ያኔ ማኪና ውስጥ መቀመጥ አልችልም ኮንፈረንስ አለበትም አይደለም አልችልም በአጋጣሚ መጣ ካላ ወጣ እንዴ ነጮች አይዋሹም ወይ ብለ ነጮች አይዋሹም ነጮች አይዋሹም ወይ ብለ ነው ቃል አወጣው ያኔ በቃ ቃል አወጣ አሜን አልኩ ሳውዝ አፍሪካ ላይ ሳውዝ አፍሪካ ላይ የት ከተማ ላይ ማንፍሬ ኮንፈረንስ ቦታ ላይ ኮንፈረንስ ቦታ ላይ ለጌታ እልልታ ጭብጨባ ክብር እስቲ ሃሌሉያ አሜን እኔ በዚህ ጉባኤ ውስጥ አሁን ጸልዬ ከሳምንት በኋላ አላቀም አሁን ልክ ሳውዝ አፍሪካ ላይ ማንፍሬ ላይ እግዚአብሔር ፈውሻለሁ ጌታ ቆመ መስከረይ አሜን በሳቱ አቅሞች አንችልም ሳውዝ አፍሪካ ማንፍሬ ከተማ ላይ በነበረው ኮንፈረንስ የፈወስኩ ልጅ ነው ነው ያለኝ ጌታ አሜን አሳበን ተረዳችሁ ወይ በሳውዝ አፍሪካ በማንፍሬ ከተማ በኮንፈረንስ ቦታ ላይ የፈወስኩ ልጅ ነው ያለኝ አሜን አሜን ለጌታ እስቲ ደስ ያለው ሰው ያጨበጨባ እሺ ጉርሚዬ ኢየሱስ ጌታ ነው እስቲ ከዚህ በኋላ በል ከዚህ በኋላ የኔም ብቻ ሳይሆን የኔ ብቻ ሳይሆን የቤተሰቦቼ ታሪክ ይቀየራል የቤተሰቦቼ ታሪክ ይቀየራል በቃ ጌታ እንደዚህ ብሎኛል ከዚህ በኋላ በመስጋናት ቆማለክ አሜን ነገር ይቀየራል አሜን አሁን እጅ ተፈውሷል አሁንም ተፈውሷል ሰላም አለ አው ወደ ስጋ ይቀየር ሁሉም አባቴ ጌታ ይችላል ይችላል በቃ በኢየሱስም ከዚህ በኋላ ዋጁን ገልብጫለሁ አሜን ወደ ስጋ ይቀየር አሜን ለመስጋና እንገናኝ ቻውሽ ደስ ያለው ያጨበጨባል ኢየሱስ ጌታ ነው ከሁለት አከባቢ የመጣች ሴት አለሽ እዚህ ውስጥ ከሁለት አከባቢ እስቲ ቆሚ ልጸልልሽ ቆሚ እስቲ በግርሽ ከሁለት አከባቢ ሌላ ከሷ ውጭ አለ ከሁለት አከባቢ ልጸልል ቶሎ በይ ነሽ እኔ ጋር ቶሎ በይ እስቲ ደስ ያለው ለጌታ ያጨበጭባል እስቲ ከዚህ በኋላ በይ ከዚህ በኋላ ነገር የተቀየረው እንደገና በምስጋና እመጣለሁ እቺ ማለት ብዙ ትለፍ ያለሽ ይሄን እንኳን ወረዚህ ስትመጪ እግዚአብሔር ወይ ዛሬ ነገርን ከቀየርክ ብለሽ የመጨረሻ ተወራርደሽ ማታ ከሌሊቱ 9 ሰዓት ተኩል ላይ ህልም አይተሽ ራእይ አይተሽ ነው የመጣሽው የእግዚአብሔር ሰው በህልምሽ አይተሻል ቢሄድ ፈወሳለሁ ብለሽ ነው የመጣሽው አለኝ ጌታ ከዚህ በኋላ ፈውሼሻለሁ በርሽንም ከፍቻለሁ ብሎኛል አሜን ደስ ያለው ማን ነው ለጌታ የሚያጨበጭበው እስቲ አለር ታጥብ ጫባቹ ይሰማ እይ እንደ ሰማታ ቢሆን
ዓለም ተወደሳ ይሆናል ኢየሱስ ጌታ ነው ኢየሱስ ጌታ ነው ነይስቲሽ ነይሽ ተለበሽ ኢየሱስ ጌታ ነው ጌታ አርግቷል ፈጽሟል ነዚህ ጋር ቆሚ አልቋል በመስጋና ተመጫለሽ እንደገና በክብር ትቆሚያለሽ አሜን ሰው እግዚአብሔር ከረዳው ደክሞ ያገኝም እግዚአብሔር ከረዳው ደግሞ ሮጦም ያገኛል ኢየሱስ ጌታ ነው አሜን ለምሳሌ እዚህ ምድር ላይ ብዙ ሯጮች አሸናፊ እንሆናለን ብለው ሩጫ ጀምሩ አይደል ማሸናፊ የሆኑት እንሞክር ብለው ወይም ደግሞ ተግተው ለፍተው ነው እግዚአብሔር የምኞት ከፋይ ሳይሆን የትጋት ከፋይ ነው እቺ ሴት በህይወቷ ብዙ የደከመች ብዙ የለፋች ብዙ የጣረች ብዙ ያልተሳካላት ግን እግዚአብሔር አምላክ እንደዚህ አለኝ ከዚህ በኋላ ነገርሽ ይፈጥናል አሜን ነገርሽ ይሮጣል አሜን ለብዙ ሴቶች አሪያ ትሆኛለሽ አሜን ብዙዎችን ሰብስበሽ ታኖሪያለሽ አሜን አሜን ይሄ ነው ቅድሽ አንቺ ጸሎት አዎ ፕሮግራምሽም ይሄ ነው ብዙዎችን ሰብስበሽ ታሳድጊያለሽ አሜን ብዙዎችን ሰብስበሽ ታኖሪያለሽ አሜን ለሴቶች መብት ተሟጋጅ ትሆኛለሽ አሜን አሜን አሁን ሩጫ ውስጥ በተገናኘ ሴቶችን በጣም ተባበረታታ ሴት አለች ሩጫ ውስጥ ሻለቃ ማነው የምትባለው ደራርቱ ቶሎ ማነው ስምሽ ደራርቱ ሆኖልሽ አለ ጀብጨባችሁ ከፍ ይበርሲ ኢየሱስ ያድና ሩጭ ዘርጉጆቻችሁ ልባርካችሁ ለአንድ ሰው ዝጉ በርሲ ከፈታ ይቻላል አሜን እግዚአብሔር አምላክ እንደገና በካሳው ደይወታችሁ ሲመጣ ይቻላል አሜን እስቲ ጂን ከፋርግና እንደገና በለኛ እንደገና ድገምና እንደገና በለኛ እንደገና ለአንድ ሰው የተዘጋ በር አሜን ሲል ዛሬ ይከፈታል አሜን የጠለማ ምራፍ አሜን ስትሉ ዛሬ ይዘጋል አሜን ከዚህ በኋላ እንደገና በመስጋና ተመጣላችሁ አሜን የገረመኝ ነገር እስቲ የተኛው ዶክመንት ያዛችሁ ሰዎች ከፋርጉ ሲባላችሁ ቦታ ያኪን ቤት ይኩን የፍርድ ቤት ጉዳይ ይኩን የተኛው ኬዝ ካለ ከፈርጉ ሲባላችሁ ቦታ የተኛው ኬዝ ካለ ዶክመንት ያዛችሁ ከፈርጉ ሲንዴ ቆማችሁ ከፈርጉ ባላችሁ ቦታ እኔ የብዙ ሰዎች ዶክመንት አዋጅ ሲቀየር አይቻለሁ አዋጅ ሲቀየር አይቻለሁ አሜን ወደላይ ከፈርጉ ዶክመንታችሁ ከዛሬ ማታ ጀምሮ በጌታ በኢየሱስ ስም ነገሮቻችሁ ሁሉ ለእግዚአብሔር ጣልቃ ገብቷል አሜን አረ ነገሪ ተቀይሯል አሜን ታርጋችሁ ተለወጠ አሜን ያንተ የሐኪም ቤት ነው ሆስፒታል ላይ 23 ቀን ቆይቶ አሁን ሌላ ሆስፒታል ላይ ቀጠሮ አሁን ሲሰጥ አሁን እዚህ ቀጥታ ወደዚህ እዛ አልሄድም ወደዚህ መጣሁ 23 ቀን ተይቶ ነበር 23 ቤጂንግ ላይ አቃቂ ቤጂንግ ላይ አስተንቼ ከዛ ጻጻ ሪፈር ጻፉ ሲጻፉ ወደዚህ አቃቂ አሁን ወደዚህ ይዤ መጣሁ በቃ እዛ አልሄድም እዚህ ደርሳለሁ አምጣው ቀጠሮ መቼ ነው ያለው አሁን እዚህ ወረቀት ላይ ተጽፎ ነው ያለው ትላንት ወዲያ ና ወደዚህ ይችላል የሚል ለጌታ አንድ ሰው ያጨበጨባል እስቲ ጋምቤላ ምን አለ ቤቴ ጋምቤላ ነው ቤቴ ጋምቤላ ነው ና እዚህ ጋር እስቲ አንተ ከኢትዮጵያ ውጪ ምን አለ ከኢትዮጵያ ውጪ ምን አለ ኢትዮጵያ ውጪ ዘመድ አለኝ እናቴ ወንድም አለ እሱን ሳይሆን ሀክሞች አንተን ከዚህ በኋላ አትወልድም አሉ አትወልድም አሉ አዎ አሉ ና ትወልዳለህ አሁን ለጌታ ክብር እስቲ ደስ ያለ እልልታ ጭብጨባችሁ ይሰማ አመኜ አልከዳኝም በኔ ላይ ያንቺን ከፍ አድርግ ሲያንዴ ያንቺን ከፍ አድርግ ሲያንዴ ያንቺን ካንሰር ነው ሳምባ ላይ ውሃ አለ ሳምባ ላይ ውሃ አለ ያሉሽ ነይ ወደዚህ እስቲ ለጌታ እልልታ ጭብጨባ ደስ ያለ እይ ጭብጨባችሁ ይሰማ አሄ እግዚአብሔር የሪዳኛ ትክክል እውነተኛ እስቲ እግዚአብሔር ሆይ በልሲ የኔ ጉዳይ ዱከም ያለው ጉዳይ ዱከም ያለው ጉዳይ የቦታ ጉዳይ የቦታ ጉዳይ እባክ እባክ እኔ ዛሬ ባልጸልይ መጥፎ ጉዳይ ባንተ ይወስ ይሆን ነበር እግዚአብሔር ሆይ በልሲ እግዚአብሔር ሆይ በኔና በኔና በቃል ኪዳን በቃል ኪዳን ምንናት በኔና ምን እናት በቃል ኪዳን ባለቤት ተፋታችኋል ተፋተና እና ወደዚህ ቶሎ ብለስተ ለጌታ እስቲ ማን ነው የሚያጨበጨው እጆች ከፊበርሲስ
سو فيتنا ايتو سيفر جيتا اغني لبن عند كوميلس انت راسي كومنت او انت كوميلين عايز انديت انا اغزابير هو بيرسي ايباكي يني نغير يني نغير ايباكي ايباكي دوكمنت انت زال دوكمنت علىسكم ينو ورق يلم سوق يسرعوا تكسري او سوق يسرعوا كسري باسوقن زغي ادا يالو مدفو غداوچن يالو انت تارقين او يا جيتا سو تارق نا تولو بله لا جيتا كبرش ديس يالو جلمچ بالاس حالو بالاس سوف يتناي تو سيفر جيتا كن يلب نمو ሁሉን መንደስራው አይቶ ነው የሚፈርድ በፈርዶ አይጸጸት ለካንዲ ነበራይ አስተባይ ጥበበኛ እሱን አድሱን ታቀያለሽ አዎ ልጄ ነው ልጅሽ ነው አዎ ልጅሽ ነው አዎ ነይ እዚህ ቶሎ ብለሽ ያ ኢየሱስ ያያል ወረቀ ሳይሆን አፈር ይዛሃል አፈር አምጣ ለጌታ ክብር ስለልታ ጭብጨባስ ጭብጨባቹ ይስማ ጭብ ጭብ ሰማይ ሆንም ሲሉኝ ሰማረገን ጌታ ጌታ ሲ ጌታ ወገንል ሲሉኝ ሆነልኝ መከታ ጌታ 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 አንዳሰው ሳይሆን እንዳሰበልኝ ነው ጌታ ጌታዬ ገና መቼ አየሁ ይሄ ጅማሬ ጌታዬ ጌታዬ አምላኬ የኔ ማተስፋ እንዳልርግ ከተንዳጠፋ የኔ አባቴ መድኃኒት ባንተ ነው እዚህ ደረስኩ ኢየሱስ የኔ ማተስፋ እንዳልርግ ከተንዳጠፋ የኔ አባቴ መድኃኒት ባንተ ነው እዚህ ደረስኩ ሰው አይሆንም ሲሉኝ ሰው አረገኝ ጌታ ጌታዬ አይሰማማ ጌታዬ ወገንልኝ ሲሉኝ ሆነልኝ መከት ጌታዬ ጌታ ጌታዬ አንዳሰው ሳይሆን እንዳሰበልኝ ነው ጌታዬ ጌታዬ ገና መቼ አየሁ ይሄ ጅማሬ ጌታዬ ጌታ ጌታዬ አምላኬ የኔ ማተስፋ እንዳልወርቅ ከቶ እንዳልጠፋ የኔ አባቴ መድኃኒት ባንተ ነው እዚህ ደረስኩ ኢየሱስ የልጅሽን ጉዳይ እኔ ቦታ አስይዛለሁ ናይ ቶሎ ብለሽ ነይ አዎ ሃሌሉያ ይህ ወደዚህ እግዚአብሔር ሆይ እግዚአብሔር ሆይ አንድ በይ አንድ ሁለት ሁለት 3 3 4 4 5 5 6 6 7 7 የሰባት አመት ጥያቄ የሰባት አመት ጥያቄ ስንት አመት የሰባት አመት ጥያቄ ምንድነው ልጅ ልጅ የለሽም ለስንት አመት ሰባት እስከ ልጅ የለሽም አንተ ታዴ አንተ ታዴ ስማኝ ስማኝ ካንተ ከራስ ካንተ ከራስ ልጅ ወልዳለሁ ልጅ ወልዳለሁ የዛሬ አመት ልጅ ወልጃለሽ ክብር ለጌታ ጮህ እ ጭብጨባለሽ ሃሌሉያ እንዴት ገሆነ ቁጭ በልና ዘርግ ግሪሽን እንዴ ቁጭ ልጅ ነው ማየው አሜን ለሃጋታዋ ነው እስቲ አሜን አሜን ለሰባት አመት ልጅ የለም አሁን ቃለ ወጥቷል አሜን ባሏ ኮለ ሰባት አመት ከሰው ጋር ነበር ለካ ልጆች እግዚአብሔር ስጦታዎች እንጂ የባል አይደለም አሜን አርግነዚህ በኔ ምክንያት እኔ በኔ ምክንያት በኔ ምክንያት በአሶሳ ከተማ በአሶሳ ከተማ በአሶሳ በአሶሳ የት ነው አንገሪሽ አሶሳ አሶሳ ለገና ወንጌል ይሰበካል አሜን ገና ታገለግያለሽ አሜን እሺ አንቺ ሰው መታ መታ አርጋትና ታድለሽ በያት ሃሌሉያ አ መታ መታ አርጋትና ታድለሽ ታድለሽ ልትወልጂ እኮ ነው ልትወልጂ እኮ ነው አንቺ እንኳን አንቺ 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 ባላለሽ ባላለሽ አሁን ደሞ ልትወልጂ ነው አሁንኑ ልትወልጂ ነው እኔ ግን እኔ ግን እስካሁን ድረስ እስካሁን ድረስ ባልም የለም ባልም የለም ልጅም የለም ልጅም የለም አንቺም ታገቢያለሽ ትወልጂያለሽ አሜን ለጌታ ሰላም ክብር እስቲ ጭብጨባችሁ ይስማ ክብር ጌታዬ ክብር አባባ ታራቴ ዛሬ ያለው ይማንነቴ ላንተስ ዘምር
ጌታ ክብር ጌታ ክብር አባባ ጣላቴ ዛሬ እንኳን ደስ አለ ሲያነከ ያፈርግልኝ እኔ በጣም ይገርመልኝ ገራጭ በዚህ ጉባኤ ውስ አንተ ዛሬ እንኳን መጣ አናቱ በሰዓት መጣሃል አሁን ነው መጸልይክ ዛሬ አንተ ከሚቀበሶች አንዱ አንተ ነህ ጌታ ካንተ ጋር ይሆናል አንዴ ቆም ልስቲ አንዴ ቆም ልስቲ ሁለታችሁ ነው እዚህ ጋር ወደዚህ ጉባኤ ዛሬ የገባችሁ ሰዎች አላችሁ በፊት መጣችሁ ማታቁ ሰዎች እሺ አንዴ ቆሙ መጣችሁ ማታቁ ሰዎች እንዴ ናንተ እዛ ጋር ይለፈልኝ በጣም የገረመልኝ ገራችሁ አናቱ በሰዓት ነው መጣችሁ ሽመልስ ምንሽ ነው ሽመልስ ልጄ ነው ልጅሽ ነው እስቲ ልጄ ሽመልስ ልጄ ሽመልስ እባክህ ተወኝ እባክህ ተወኝ ድገም እስቲ እባክህ ተወኝ አሁን ድገም እስቲ እባክህ ተወኝ የገዛ ልጅሽ አንቺ በዝሙት እንደወደቅሽ አርጎ በየቦታ ያወራል አው እነት ነው የገዛ ልጅሽ እነት ነው ኢየሱስ ይክበር ለጌታ በደም ሲጨበጨባን አሁን በዚህ ሰዓት ራሱ አንቺ ቸርች መጣሽ እንጂ እሱ እንዲህ ያለ ነው ትላንትና አባቴ ሞቶ እቺ አሮጊት ወርድ ቦርድ እቺ አሮጊት ለዝሙት ነው የሄደችው ያለ ነው እስቲ ልጄ ሽመልስ ገና በሰባት ወር ባለቤቴ ሞቶ እንዲትለኛለ እኔ እናትህ ታማኝ ሴት ነኝ ወደ ዝሙት አደርኩም ናይ ወደዚህ ቶሎ ብለሽ እስቲ ለጌታ እስቲ አማኝ ካለ ያጨበጨባ አረ የምስራች እግዚአብሔር በዚህ ወር ይፈርድልሃል አሜን በዚህ ወር ይፈርድሃል አሜን እስቲ አንዴ በዚህ ወር አንዴ ና እስቲ እንዴ እኔ ለመጀመሪያ ጊዜ እና ላንተ ራስ ዋና አሁን ነው ጊዜ ደረሰ እና ቶሎ ብለህ ና ጉሩሚ እስቲ ቀኝ ከፍ አድርገና እንዲህ በል እግዚአብሔር ሆይ እባክህ ከዚህ በኋላ ታፈሰ ግለጠው ና ሃሌሉያ የት ነው ቤትሽ አንቺ ኮተቤ ትመሰክራለሽ አዎ መሰከራለሁ እሺ ሄጅና መዳንቱ ይዘሽ ነይ ቶሎ ይዘሽ ነይና ለዛሬ ናይ እዚህ ቆሜ ከፊት ቆሜ ለጌታ እስቲ አንድ ሰው ያጨበጨባል እስቲ በጌታ ፊት ሆኜ ነው የምናገረው ዛሬ ለዚህ ጉባኤ በተለይ እናንተ ሰዎች የምስራች አሜን እናንተም የምስራች አሜን እኔ በሰባት አመት አገልግሎት እንደ ዛሬ አይነ ጉዳይ አላየሁም ዛሬ ጥያቄያችሁ ሁሉ ያውላችሁ መልስ ተመልሷል አሜን ጩኸቴ ተሰምቷል አሜን ነገሪ ባዶ አይሆንም አሜን አሹ በሰነ አሹ አሜን እንኳን ተሳካላችሁ አሜን አረ ነገሪ አይበላሽ እስቲ አንተ ነገሪ አይበላሽ ድገም እስቲ ነገሪ አይበላሽ አሜን ወታደር የሮሶ ሲትመጪ አንቺ ካንቺ ጋር መጥቶ ብሩክ አሁን ነው የወጣው ብሩክ አለዚ ብሩክ አንተ ነህ ያው እሱ በጌታ ነው ግን በጣም ሱስ አለበት አሁን እንኳን ከዚህ ወጥቶ የሄደው ለመጠጥ ነው የሄደው
بروك نادلة أباتو رقاسة نو آياتو طولة نو بالبتو وكرش ناتي كبير لكيتا شوهت ستدس قوي استكني كني كفارسي لزالي لاتوك يتينيو سوس زاري كانتا ينسال آمين كبتاتو ينسال ينسال كواندمين ينسال آمين بغيتا بيتو ناتو ناسي يتتاتو اللاتو سمون كزاري بولا اين سوس عطاقين يومن آمين كامبر هولو يسبران يسبران لبش ايودك جزش درسوان دمو كتاي كسشان آمين لغيتا اندسو كبريامت اندستي